በዚህ ቪዲዮ ላይ ስለ ምግብ ኢንዱስትሪ እና ባዮሎጂ በምግብ ኢንዱስትሪ ውስጥ የሚጫወተውን የቁልፍ ሥራ እናያለን። እዚህ ፎቶ ላይ እንደምናየው በግራ በኩል ያለው የብስኩት ፋብሪካ ሲሆን ብስኩቱ በሚሄድበት ጊዜ እዚህ ሰራተኛው ይቆጣጠሯል ማለት ነው። ሁሉ ነገር ልክ መሆኑን ልክ ያልሆኑ እየተለቀመ ይወጣልና ይጣላል ማለት ነው። በቀኝ በኩል ደግሞ የስጋ ቄራ ሲሆን እዚህም ምግብ ስጋው በንጽህና መያዝ ይኖርበታል። ስለዚህ የምግብ ምርት እና ማቀነባበሪያ ኢንዱስትሪዎች ጥሩ ጥራት ያለው ምግብ ለማምረትና ደህንነቱን የጠበቀ ንጹህ የሆነ ምግብ ማዘጋጀት ይኖርባቸዋል። በተጨማሪም ለረጅም ጊዜ መቆየት የሚችል ለመቀመጥ የሚችል ቶሎ የማይበላሽ ምግብ ማዘጋጀት ይኖርባቸዋል። ይሄን ሁሉ የሚያደርጉት ደግሞ የባዮሎጂን እውቀትን እና ችሎታን እየተጠቀሙ ነው። አሁን ምግብ ስንል ምን ማለታችን ወይም ምንድን ነው? እስቲ ትንሽ አስቡበት። ስለዚህ ጥያቄ ምግብ የሚባለው ምንድን ነው? አሁን ምግብ ማንኛውም ገንቢ የሆነ ነገር ነው። ገንቢ ስንል የሚገነባ መሆን አለበት ምግብ። አሁን ስታስቡ ምግብ ስትበሉ ነው የምታድጉት። ምግብ በብዛት ሲበላ ይወፈራል፣ ምግብ ሲቀነስ ደግሞ ይቀነሳል አይደል? ስለዚህ ምግብ ይገነባል። ምግብ የሚባለው ነገር የሚገነባ መሆን አለበት አንደኛው። ሁለተኛው ደግሞ ህይወትን ለማቆየት የሚወሰድ ነገር ነው ወይም ህይወት ማቆያ ነው። ስለዚህ ምግብ ካልበላን አንኖርም፣ እንሞታለን። ምግብ ግዴታ ህይወትን ለማቆየት ግዴታ ምግብ መወሰድ አለበት። ስለዚህ እነዚህን ሁለቱን ነገሮች የሚያሟላ ነገር ምግብ ይባላል። የሚገነባ ነገር እና ህይወትን የሚያቆይ ነገር ምግብ ይባላል። የሚቀጥለው ጥያቄ ደግሞ ምግብ የሚሰራው ከምንድን ነው? ከምንድን ነው ምግብ የሚሰራው? ምግብ ውስጥ ምንድን ነው ያለው ማለት ነው። ዋነኛው ነገር ምግብ ውስጥ ያለው ንጥረ ነገሮች ናቸው። ንጥረ ነገሮች ወይንም በእንግሊዝኛ ኒውትሪየንትስ። እና ምግብ ከንጥረ ነገሮች የተሰራ ሲሆን ተመጋቢው እነዚህ ንጥረ ነገሮች ደግሞ የሚያገኘው ምግብ በሰውነት ውስጥ ከተፈጨ በኋላ ነው። አሁን ይህንን ብስኩት እዚህ ጋር ያለውን ብስኩት ስንበላ ሆደ አፋችን ውስጥ ጥማምቶ ሆዳችን ውስጥ ተፈጭቶ ከዛ ሰውነታችን ነው ንጥረ ነገሩን የሚያወጣውና የሚጠቀመው። ስለዚህ ንጥረ ነገሮች የሚገኙት ምግብ ከተፈጨ በኋላ ነው ማለት ነው። በባዮሎጂ እውቀት ድጋፍ ደግሞ ከተለያዩ ምግብ ውስጥ ያሉት ንጥረ ነገሮች ማወቅ ይቻላል። በተጨማሪም ምግቡ ከተፈጨ በኋላ ወደ ሰውነት ውስጥ እንዴት እንደሚገባ ንጥረ ነገሩ እንዴት እንደሚገባ እና ስራ ላይ ደግሞ እንዴት እንደሚውል በባዮሎጂ ድጋፍ ማወቅ ይቻላል። አንዳንድ እስቲ የንጥረ ነገሮችን ምሳሌዎች እኒህ። አንደኛ ምሳሌ ያወጣሁት ቫይታሚኖችን ነው። ቫይታሚን በእንግሊዝኛም ቫይታሚን ነው። ምን ምን ታውቃላችሁ? ቫይታሚን ከዚህ በፊትም ተምራችሁታል። ቫይታሚን ኤ አለ፣ ቫይታሚን ኤ አለ፣ ቫይታሚን ቢ አለ፣ ቫይታሚን ሲ አለ፣ ቫይታሚን ዲም አለ። ቫይታሚኖች ከተለያዩ ምግብ ማግኘት ይቻላል እና እነዚህም ብዙ አይነት ለሰውነታችን ብዙ አይነት ጥቅም ላይ ይውላሉም በጣምም አስፈላጊ ናቸው። ሁለተኛ ምሳሌ ደግሞ ስናይ አዮዲንን እናገኛለን። አዮዲን ወይም በእንግሊዝኛ አዮዲን ይሆናል እና ከየት ማግኘት የሚቻለውን አዮዲን ደግሞ በተፈጥሮ አዮዲን ብዙ ምግብ ውስጥ አይገኝም። ብዙ ምግብ ውስጥም ስለማይገኝ ፋብሪካዎች፣ የጨው ፋብሪካዎች የአዮዲን ንጥረ ነገር ጨው ውስጥ ይጨምሩታል ሰው እንዲጠቀም። ስለዚህ እናንተም አዮዲን እንድታገኙ
ጨው በመትገዙበት ጊዜ የፋብሪካ ጨው መሆኑን አረጋግጡ። ምክንያቱም የአሞሌ ጨው ከሆነ ውስጡ አዮዲን አይኖረውም፣ የፋብሪካ ጨው ብቻ ነው አዮዲን የሚኖረው። ብዙ ጊዜ ቃውም ላይ ሽጉ ላይም አዮዲን የተጨመረበት ብለው ይጻፍበታል። እና አዮዲን የማዕድን አይነት ነው፣ ሚኔራል የሚባለው ማለት ነው። ሚኔራል የማዕድን አይነት ነው አዮዲን። በሶስተኛ ደግሞ ያመጣሁት ምሳሌ ፕሮቲኖችን ይሆናል። ፕሮቲን ወይም ፕሮቲን እና ፕሮቲን የሚገኘው በጣም ብዙ ምግብ ውስጥ ይገኛል። ለምሳሌ ምስር ውስጥ፣ አተር ውስጥ፣ ስጋ ውስጥ፣ አሳ ውስጥ፣ ወተት፣ እንቁላል ውስጥ የመሳሰሉት ውስጥ ፕሮቲን ይገኛል። በጣም አስፈላጊ የሆነ ንጥረ ነገር ነው ፕሮቲን። ሰውነትም በጣም የሚገነባው ፕሮቲን ነው። በጣም አስፈላጊ ነው ለሰውነታችን እና እነዚህ ምግቦች ማዘውተርም አስፈላጊ ነው። በመጨረሻም ያመጣሁት ምሳሌ ካርቦሃይድሬት ነው። እና ካርቦሃይድሬት ደግሞ በእንጀራ ውስጥ ይገኛል፣ ዳቦ ውስጥ ይገኛል፣ ስኳር፣ ድንችና የመሳሰሉት ውስጥም ይገኛል። በተጨማሪም እነዚህ ንጥረ ነገሮችን በተሟላ ሁኔታ ማግኘት ለጤናችን እጅግ አስፈላጊ ነው። የንጥረ ነገሮች እጥረት የተለያዩ በሽታዎችን ሊያስከትሉ ይችላሉ። አሁን ደግሞ በቀን ውስጥ መበላት ያለበትን ነገር እስቲ እንመልከት። የተመጣጠነ ምግብ መብላት አለብን በየቀኑ። እዚህ የምታዩት የሶስት ማዕዘን ቅርጽ እና የተለያዩ ምግብ ውስጡ ተስለውበታል እንድናስተያይ ነው። መጠኑ ምን ያህል መሆን እንዳለበት በመጠኖቹም የተጻፉት አምስት እስከ 12 ሰርቪንግ ይላል። ሰርቪንግ ማለት እንደ ጭልፋ ብለን እንቁጠረው እና አሁን የመጀመሪያውን ብናይ በግራ ሳጥን ውስጥ ያለው እነ ዳቦ፣ እነ ብስኩት፣ ስንዴ፣ ሩዝ፣ ፓስታ የመሳሰሉት አሉ። እነዚህ ካርቦሃይድሬቶች ናቸው። እንጀራንም ያካትታል። በርከት ያለው የሚበላው ይሄ ይሆናል ማለት ነው በቀን ከአምስት እስከ 12 ጭልፋ። ከዛ በቀኝ በኩል ያለውን ሳጥን ስናይ ደግሞ እነ አተር፣ እነ ፎሶሊያ፣ እነ ቦሎቄ፣ እነ አኩሪ አተር የመሳሰሉት ምስር ምናምን እዚህ ውስጥ ይገባሉ። እነዚህ የፕሮቲን አይነቶች ናቸው። ፕሮቲን አይነቶች ናቸው እና በቀን ከአንድ እስከ 3 ጭልፋ ይላል። ከዛ ከፍ ስንል ደግሞ በግራ በኩል ከሶስት እስከ 4 ጭልፋ በቀን የሚባሉ ፍራፍሬዎች አሉበት። እነ ሙዝ፣ ብርቱካን፣ ፖም እና ወይን የመሳሰሉት ፍራፍሬዎች አሉ። እነሱ ደግሞ በጣም ብዙ ቫይታሚኖች፣ ብዙ ጊዜ ፍራፍሬ ውስጥ በጣም ይገኛሉ ቫይታሚኖች። ከዛ ደግሞ በቀኝ በኩል ደግሞ አታክልቶች አሉ፣ እነ ቲማቲም፣ ጥቅል ጎመን፣ ካሮት፣ ድንች፣ ብሮኮሊ እና የመሳሰሉት አበባ ጎመን እዚህ ውስጥ ይገኛሉ። ቬጅተብሎች ውስጥም ቢሆን በጣም ብዙ ቫይታሚኖች ይኖራሉ፣ የተለያዩ ማዕድኖችም ይኖራሉ ቬጅተብሎች እና በቀን እስከ 6-9 ጭልፋ ይላል። ከፍ ስንል ደግሞ እዚህ የምናየው ፍሬዎች አሉ እና እነ ኦቾሎኒ አሉ። ነትስ፣ ኦቾሎኒ እና ሲድዝ ፍሬዎች ናቸው። እነሱ 1-2 ሰርቪንግስ በቀን ማለት 1-2 ጭልፋ። ንፍሮ እዚህ ውስጥ ያካትታል፣ ቆሎ እዚህ ውስጥ ይገባል ማለት ነው። ከዛ ከፍ ስንል ደግሞ የእጽዋት ዘይቶች፣ ስለዚህ የሱፍ ዘይት፣ የኑግ ዘይት፣ የአትክልትም ዘይት አለ። እነሱን ሁሉ ያካትታል። ከዛ ከፍ ሲባል ደግሞ ከ0-2 ጭልፋ በቀን ብሎ ወተት እና የወተት ምርቶች አሉ። በቀኝ በኩል ደግሞ እንቁላል አለ። እነዚህ ፕሮቲን ናቸው። የተለያዩ ንጥረ ነገሮችም ቫይታሚኖችም በውስጣቸው ይይዛሉ። ከዛ በትንሹ ደግሞ ጣፋጭ ነገር፣ ጣፋጭ ነገር ማብዛት የለብን ለጤና ጥሩ ስላልሆነ። ስለዚህ ይሄ የምግብ በቀን ደግሞ መወሰድ ያለበት ተመጣጣኝ ምግብ እንደዚህ ይመስላል። አሁን የእነዚህ እጥረት ሲመጣ የአንዳንድ ከዚህ መሀል የንጥረ ነገር እጥረት ሲመጣ
የሚያስከትሉትን ችግሮች ሲንመልከት አሁን በቀኝ በኩል ምናየው የመጀመሪያው ልጅ የቫይታሚን ቢ እጥረት ነው። ቫይታሚን ቢ ብዙ ጊዜ አታክልት ውስጥ ነው የሚገኘው። የቫይታሚን ቢ እጥረት ቤሪ ቤሪ የሚባል ቤሪ ቤሪ የሚባል በሽታን ያስከትላል። በጣም ያው መቅጠን አለ። ከዛ የነርቭ ችግር ይኖራል። ብዙውን ጊዜ መሄድ መራመድ ስለማይችሉ ወደ አካለ ስንኩልነት ሊዳረጉ ይችላሉ እነዚህ ሰዎች። ስለዚህ ቫይታሚን ቢ በጣም አስፈላጊ ነው። ከዛ ታች ደግሞ በቀኝ በኩል ወደ ታች ስናይ ደግሞ የቫይታሚን ሲ እጥረት ነው የሚያሳየን። ቫይታሚን ሲ እጥረት ስከርቪ የሚባል በሽታን ያስከትላል። ቫይታሚን ሲ አብዛኛውን ጊዜ ፍራፍሬ ውስጥ ይገኛል። አረንጓዴ የሆኑ አታክልቶች ውስጥ ይገኛል። ብርቱካንና ሎሚ በጣም ጥሩ የቫይታሚን ሲ ምንጮች ናቸው። ይሄ ስከርቪ የሚባለው የድድ መሻሽና የድድ መቁሰል ያስከትላል እና ቫይታሚን ሲ ሲወሰድ ግን ይዳናል። ያው እነዚህ የንጥረ ነገር በሽታዎቹ አብዛኛው ጊዜ ያ ምግብ ሲመለስ እና በደንብ መመገብ ሲጀምሩ ያጡትን ነገር ሲያገኙ የመመለስ እድል አለው። አንዳንዴ ደግሞ በጣም ጉዳት ከደረሰባቸው ላይመለስም ይችላል። በግራ በኩል ደግሞ ከላይ ስናይ የፕሮቲን እጥረት ነው የሚያሳየው። ይሄ ልጅ ላይ የፕሮቲን እጥረት ማለት ምስር፣ አተርና የመሳሰሉትን አሳ፣ ወተት፣ እንቁላልን አለማግኘት እንደዚህ ያደርጋል። ሆድ በጣም ትልቅ ሆኖ በጣም ይወጠራል። ሰውነትም በጣም ይቀጥናል እና የበሽታው ስም ደግሞ ኳሸዮርኮር ይባላል። ኳሸዮርኮር የፕሮቲን እጥረትን ነው የሚያሳየው። ከዛ መጨረሻው ምሳሌ ያመጣሁት የቫይታሚን ዲ ወይንም የካልሽየም እጥረት። ቫይታሚን ዲ እና ካልሽየም ተመሳሳይ ስራ ነው የሚሰሩት። ሁለቱም ቫይታሚን ዲ እና ካልሽየም አስፈላጊ ናቸው ለሰውነታችን። ቫይታሚን ዲ ከፀሐይ ብርሃን ይገኛል። ለዛም ነው አራስ ልጆች ፀሐይ የሚሞቁት ቫይታሚን ዲ እንዲያገኙ ነው። ሰውነታችን ያመርተዋል። በፀሐይ ብርሃን ድጋፍ ቫይታሚን ዲ በሰውነታችን ይመረታል። ካልሽየምም እንዲሁ አስፈላጊ ነው ለቫይታሚን ዲ እንዲመረት። ካልሽየም ደግሞ በጣም ወተት ውስጥ ይገኛል እና የተለያዩ አትክልት ምግቦች ውስጥም ይገኛል እና የቫይታሚን ዲ እጥረት ሪኬትስ የሚባለውን በሽታ ያስከትላል። ብዙ ጊዜ ልጆች ላይ ነው የሚታየው። ፀሐይ ያልሞቁ ልጆች በተለይ እንደዚህ እግራቸው ይታጠፋል፣ ወይ ወደ ውጪም ወደ ውስጥም ወይም አለዛው ወደ ውጪም ሊታጠፍ ይችላል። አጥንቱ በደንብ ጠንክሮ አይመረትም። እዚህ ፎቶ ላይ የምታዩት ይሄ ልጅ በግራ በኩል ራሱ ነው። መጀመሪያ እንደዚህ ነበረ። በኋላ የቫይታሚን ዲ መድኃኒት ከተሰጠው በኋላ ቫይታሚን ዲ በደንብ ከተመገበ እና በመድኃኒት መልክም ከተሰጠው በኋላ ተስተካክሎ ነው። ስለዚህም የተመጣጠነ ምግብ መብላት በጣም አስፈላጊ ነው። በባዮሎጂ እውቀት እና ድጋፍ ደግሞ የምግብ ኢንዱስትሪዎች ይህንን እውቀት ሁሉ ስላገኙ ምግብም ሲያመርቱ ለተመጣጠነ ምግብም ለመስራት ይረዳቸዋል። እንዳልነው ለምሳሌ እንደ አዮዲኑ ምሳሌ፣ አዮዲን በብዙ ምግብ ስለማይገኝ ጨውን አዮዲን ውስጥ ጨምሮ ማዘጋጀት ራሱ በባዮሎጂ ድጋፍ የተደረሰ ሲሆን ተመሳሳይ ግኝቶች ስላሉ እነሱም በባዮሎጂ ድጋፍ እና የምግብ ኢንዱስትሪው አንድ ላይ በመሆን ለሰው ጤና የተሟላ ጥሩ ንጹህ የሆነ ምግቦችን ያዘጋጃል ማለት ነው።